የወንጀል ታሪኩ የተፈጸመው በማከላው ኢትዮጵያ ክልል ባላባዞን ነው። የምፈልጋትን ሴት ሌላ ሰው እንዲያገባት አድርጓል በሚል የገዛ ልጃቸውን በወንድሞቹ ያስገደሉ አባት የወንጀል ታሪክን እንዳስሳለን። ከድር ከማል ዱባለ ከድር ከይራይቱ ከድር አብዱል ፈታ መሐመድ የተባሉት ተከሳሾች ነዋሪነታቸው ባላባዞን አቶቲ ኢሎ ወረዳ መጃ ቀበሌ ነው። የወንጀል ታሪኩ አባድር ከድር የተባለ የ60 ዓመት እድሜ ያላቸው ከድር ከማል ልጅ ላይ ትኩረቱን ያደረገ ነው። አባት ለኔ የምትገባኝን ወይዘሮ ሌይላ ከማልን ልጄ እኔ እንዳላገባት ከልክሎኝ ዘይኒ ሁሴንን እንድታገባ አድርጓል። ነገር ግን ይህንን ልጅ የሚገድል አንድ ልጅ አጣው። እኔ ልጅም አልወለድኩም በማለት ልጆቹ ወንድማቸውን እንዲገድሉለት ስሜት ቀስቃሽ ንግግር ማድረጋቸውን የክስ መዝገቡ ያስረዳል። ለወንጀሉ መፈጸም ይድርጊት መነሻ ነበር። የአንደኛ ተከሳሽ ልጅ ሆነው ሁለተኛ ተከሳሽ ጥቅምት 9 ቀን 2016 ዓ.ም ተመረተ ከመሽቱ 2 ሰዓት በሚሆንበት ጊዜ በአባቱ ንግግር በመነሳሳት በእናት የማይገናኘውን ወንድሙን ከእርሻ ስራው አገር አማን ብሎ ወደ ቤቱ የሚያመራውን አባድር እስኪመለስ ድረስ በበቆሎ ማሳ ውስጥ ተደብቆ ሊያጠቃው ይጠብቀው ነበር። ያሰበውን ለማሳካት ጊዜ አልወሰደበትም። በአባቱ ወንድ ተብሎ መጠራትን የመረጠው ወንጀለኛ የገዛ ወንድሙን በዱላ ቀጥቅጦ ህይወቱ እንዲያልፍ አደረገ። ወንጀሉ አባድርን በመግደል አላበቃም። የተፈጸመውን የግድያ ወንጀል ለመሸሸግ መረጃ ለማጥፋት በሚል የሟች ወንድማቸውን ልብሱን በማውለቅ አስክሬኑን አርቀው መጣላቸው ሌላው በጭካኔ የተሞላ ድርጊታቸው ነው። አንደኛና ሁለተኛ ተከሳሾች በዋና ወንጀል አድራጊነት በፈጸሙት ተራ የነፍስ ግድያ ወንጀል እንዲሁም ሶስተኛና አራተኛ ተከሳሾች መረጃ ለማጥፋት በሚል የሟችን ልብሱን በማውለቅ አስክሬኑን በመወርወርና በማንገላታት ወንጀል አቃቤ ሕግ ክስ መስርቷል። ክሱን ሲመለከት የቆየው የሃላባ ዞን ከፍተኛ ፍርድ ቤት የሰውና የክምና የሰነድ ማስረጃዎችን መነሻ በማድረግ በተከሳሾቹ ላይ የጥፋተኝነት ውሳኔ አስተላልፏል። ፍርድ ቤቱ ጥቅምት 11 ቀን 2017 ዓ.ም ምረት በዋለው ችሎት አንደኛና ሁለተኛ ተከሳሾችን በ12 ዓመት ጽኑ እስራት ቅጣት የተላለፈባቸው ሲሆን አስክሬን በማንገላታት ጥፋተኛ የተባሉት ሶስተኛና አራተኛ ተከሳሾች ደግሞ በ1 ዓመት ከ10 ወር ቀላል እስራት ቅጣት ተላልፎባቸዋል።